ዛሬ አብረን የምናየው እግዚአብሔር ጋር የምንገናኝበት መንገድ የምለው ነው። እግዚአብሔር ጋር የምንገናኝበት መንገድ የምለው ከማናገራችን በፊት ስለ እግዚአብሔር ስለ ሰውና ስለ መላእክት ማየት አለብን። የመጽሐፍ ቅዱስ የመጀመሪያው መጽሐፍ የመጀመሪያው ምዕራፍና የመጀመሪያው ቁጥር ላይ በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ ይላል። እግዚአብሔር ይምላል ሰማይና ምድር። እግዚአብሔር ሁለት ዩኒቨርሲቲን ወይም ሁለት ዓለምን እንደፈጠረ ነው የምናየው እዚህ ጋር ሰማይን እዚካ ምድርን። በሰማይ እግዚአብሔር አለ፣ ዘላለማዊነት አለ፣ መላእክት አሉ። በምድር ሰው አለ፣ ሌሎች ፍጥረታት አሉ። ከእነዚህ ውስጥ መጀመሪያ ስለ እግዚአብሔር እናያለን፣ ቀጥሎ ደግሞ ስለ መላእክት እናያለን፣ እዚካ ስለ ሰው እናያለን። ስለ ችግር በመናነሳበት ጊዜ ችግር ምድር ከመፈጠሩ በፊት በመላእክቶች እዚህ ጋር ተፈጥሮ ነበር። መላእክቶች ሶስት አይነት መላእክቶች እንዳሉ ነው መጽሐፍ ቅዱስ የሚናገረው። ከነዚህ መላእክቶች ውስጥ ሶስት አይነት መላእክት እንዳሉ እዚህ ጋር ሉሲፈር የሚባል አለ፣ እዚህ ጋር ደግሞ ገብርኤል፣ እዚህ ጋር ደግሞ ሚካኤል የሚባል። ሉሲፈር ዝማሬ ወይም ቅኔ ነው ስራው፣ ገብርኤል ደግሞ መልእክት ነው፣ ሚካኤል ደግሞ ታዋጊ ነው። ከነዚህ ውስጥ ሉሲፈር የሚባለው አንድ ሶስተኛ የሚሆኑት የመላእክቶቹ አንድ ሶስተኛ የሚሆኑት ሲሶቹ ሉሲፈርን የሚከተሉ ሉሲፈር የሚመራቸው እንደ እግዚአብሔር ለመሆን በልቡ አሰበ። ከዛ አመጻ ጀመረ፣ ሌሎችን አስተባበረ። መጨረሻ ላይ እናዚ መላእክቶች ተዋጓቸውና ወደ ምድር ወደቁ። ይሄን የምናየው ደግሞ ዘፍጥረት ምዕራፍ 1 ቁጥር 2 ላይ ጨለማ የሚለው እዛ ላይ ነው የምናገኛቸው እነዚህ የተጣሉት መላእክቶች ማለት ነው። ስለዚህ ችግር የተፈጠረው ሰው ከመፈጠሩ በፊት በሰማይ ነበር ማለት ነው። መላእክቶች ናቸው ቅድሚያ ኃጢያትን እየሰሩ የመላእክቶች አለቃ የነበረው ሉሲፈር ይሄን ችግር ፈጠረ። ከዚህ የተነሳ በሰውና በእግዚአብሔር መሃል የነበረው ግንኙነትም እየተበላሸ መጣ። ከዛ እግዚአብሔር ከፈጠራቸው ፍጥረታት ውስጥ አንዱን በመናይበት ጊዜ የመጀመሪያው ሰው በመናይበት ጊዜ ሰው እንዴት ተፈጠረ፣ ማን ፈጠረው፣ ለምን ተፈጠረ የሚለውን እዚህ ውስጥ ማየት አለብን። እግዚአብሔር ነው ሰው ሊፈጠረው እግዚአብሔር እና ሰው እግዚአብሔር ሰው እንዴት ፈጠረ ለምለው ዘፍጥረት ምዕራፍ 1 ቁጥር 27 ላይ በራሱ መልክና በራሱ አምሳል ፈጠረው ይላል። ለምን ተፈጠረ ለምለው ደግሞ ዘፍጥረት ምዕራፍ 1 ቁጥር 28 ላይ ተወካይ ገዢ እንዲሆን ፈጠረው ይላል። ቀጥሎ ደግሞ እግዚአብሔር እንዲህ ከፈጠረ በኋላ ሁሉ ስርዓት እንዳለ ሁሉ ሰው ከእግዚአብሔር ጋር የሚኖርበትም ስርዓት አለ። ዛፍ ስሩ መሬት ውስጥ ሲሰድ በህይወት እንደሚኖር ሁሉ አሳም በውሃ ውስጥ ሲኖር በህይወት እንደሚኖር ሁሉ ሰው ከእግዚአብሔር ጋር ሲኖር ነው በህይወት የሚኖረው። ይሄ የተፈጠረ ፕሪንሲፕል ወይም ደግሞ እግዚአብሔር ሰው እንዲኖር የፈጠረበት ህግጋት ነው ማለት ነው። ከዚህ የተነሳ ሰው ከእግዚአብሔር ጋር እንዲኖር ተደርጎ ነው። ዘፍጥረት ምዕራፍ 2 ቁጥር 17 ላይ በኤደን ገነት እግዚአብሔር መልካምና ክፉን የምታሳውቅ ዛፍ አስቀመጠ ይላል። ያቺ ዛፍ እግዚአብሔር ሰው እንዴት እንደሚኖር ያኖረበት ዛፍ እንጂ የክፉ ወይም ደግሞ ሰውን የሚፈትንበት ሆኖ አይደለም። ስለዚህ ዛፍ በመናይበት ጊዜ ምንድነው የምናውቀው ከዚህ እግዚአብሔር አለ፣
ሰው አለ ፍጥረት አለ ሰውና ፍጥረት መሃል ሰው ጋጂ ተንከባካቢ እንዲሆን ነው በሰውና በፍጥረት መሃል ያለው በእግዚአብሔርና በሰው መሃል ያለው ደግሞ ተጋጂ እና መታዘዝ እና መታመን ይሄንን ፕሪንሲፕል እንዲጠብቅ ነው እቺኛው የምታመለክተን ይሄንን ነው የሚያመለክተን ስለዚህ ሰው እዚህ ጋር ተጥሎ የነበሩ መላእክቶች ወደ አዳምና ሔዋን በኤደን ገነት ውስጥ መጥተው የተከለከሉትን ይሄንን ዛፍ እንዲበሉ አደረጋቸው የዚያን ጊዜ ሰው ያንን ፍሬ በላ ወደቀ ይሄ ደግሞ ከእግዚአብሔር መለየትን ነው የሚያመለክተው እዚህ ላይ ሁለተኛ መሰረታዊ የሰው ችግር እዚህ ጋር ተጀመረ ማለት ነው ፍሬዋን በበሉበት ሰዓት ላይ ሰው ወደቀ ዘፍጥረት ምዕራፍ 3 ከቁጥር 1 እስከ 6 በምናይበት ጊዜ እግዚአብሔር አትብሉ ያላቸው ያንን ፍሬ በሚበሉበት ጊዜ ማወቅ ያለብን አንድ እውነታ ምንድነው ፍሬ መብላታቸው አልነበረም ችግር ፍሬ የበሉበት ሐሳባቸው ነው ሰይጣን እንዳላቸው እንደነገራቸው እንደ እግዚአብሔር ለመሆን ፈልጎ ነው ይበሉ እንጂ ፍሬዋን ለሆዳቸው ለምግብነት ለማብላት ፈልጎ አይደለም ስለዚህ እንደ እግዚአብሔር የማሆን ፍላጎት እንደ እግዚአብሔር የማሆን ፍላጎት አደረባቸው ይሄ ነው መሰረታዊ ችግር መሰረታዊ የሰው ችግር እግዚአብሔርን ለማካል እንደ እግዚአብሔር ለመሆን መፈለጋቸው ከዚህ የተነሳ ችግር ውስጥ ወደቁ ሮሜ 5:12 በምናይበት ጊዜ በአንዱ ሰው ምክንያት ኃጢአት ወደ ምድር ገባ ይላል በኃጢአት ደግሞ ሞት ከዚህ የተነሳ ሰው ከእግዚአብሔር የተለየ ሆኖ ተገኘ የዚያን ጊዜ በባርነት ውስጥ ወደቁ የዲያብሎስ ልጆቹን ዮሐንስ 8:44 በምናይበት ጊዜ እናንተ የአባታችሁ የዲያብሎስ ናችሁ ብሎ ነው የሚናገረው ኃጢአት በማስራታቸው ከእግዚአብሔር በመለየታቸው የዲያብሎስ ልጆች ሆኖ ተገኙ ቀጥሎ ደግሞ ይህን በማድረጋቸው ኤፌሶን ምዕራፍ 2 ቁጥር 1 በምናይበት ጊዜ ተለዩ በደላችሁ ከእግዚአብሔር ለይታችኋል ይችላል እግዚአብሔር ሰውን ጠልቶ አባሮ ሳይሆን የሰው በደል ሰው ከእግዚአብሔር ፊት አሸሸው ከዚህ የተነሳ አሁን ሁሉ ኃጢአተኛ ሆኗል ማለት ነው ሮሜ 3:23 በምናይበት ጊዜ ሁሉ ኃጢአትን ሰርቷል የእግዚአብሔርን ክብር ጎሏቸዋል ይላል የትኛው ሰው ከኃጢአት ነፃ አይደለም ሁሉ ይላል ሁሉ ኃጢአትን ሰርቷል የእግዚአብሔርን ክብር ጎሏቸዋል ይላል ኃጢአት መስራታቸው ብቻ አይደለም ኃጢአት የሰሩ ሰዎች የኃጢአት ደመወዝ ደግሞ ሞት ነው ይላል 6:23 በምናይበት ጊዜ ሮሜ 6 ሞት ለሞት የተዘጋጁ ሆኑ መጨረሻ ላይ ደግሞ በዚህ ክልል ውስጥ ያሉ ሰዎች በ ሮሜ 8:1 በምናይበት ጊዜ የኃጢአትና የሞት ህግ ያስተዳድራቸው ነበር ማለት ነው ከዚህ የተነሳ ሰዎች ከእግዚአብሔር ተለዩ ከእግዚአብሔር የተለዩና እዚህ ሰዎች የሚኖሩበት ኑሯቸው ምን ይመስላል የሚለውን ሶስተኛ ነጥብ እዚህ ጋር እናያለን ሶስተኛ ነጥብ በምናይበት ጊዜ በእግዚአብሔር የማያምኑ ሰዎች አድራሻ በእግዚአብሔር የማያምኑ እዚህ ጋር ያሰፈተው ከእግዚአብሔር የተለዩ ሰይጣን ፈሳብ የተፈተኑ ሰዎች እዚህ የሚኖሩት ኑሯቸው ምን እንደሚመስል እዚህ ጋር እናያለን የመጀመሪያ ከእግዚአብሔር ከመለየታቸው የተነሳ የዲያብሎስ ልጆች ሆኑ ዮሐንስ 8:44 በምናይበት ጊዜ የዲያብሎስ ልጆች ሆኑ እናንተ የአባታችሁ የዲያብሎስ ናችሁ የአባታችሁን የዲያብሎስን ፈቃድ ታደርጋላችሁ ይላል ከዚህ የተነሳ ደግሞ ሁለተኛ መንፈሳዊ ችግር ውስጥ ነው የወደቁት መንፈሳዊ ችግር ውስጥ ኤፌሶን 2:2 በምናይበት ጊዜ ጣዖት አምልኮ ጀመሩ
ጣዖትን ማምለክ ጀመሩ ከእግዚአብሔር ራቁ ማለት ነው ከእግዚአብሔር ሌላ የሆነው ማምለክ ጀመሩ ሰው የዲያብሎስ ልጅ ሲሆን ከእግዚአብሔር ውጪ ሌላ ጣዖት ማምለክ ሲጀምር ደግሞ የአይምሮ ችግር ውስጥ ይወድቃል አጋንንቶች አይምሮአቸውን ችግር ውስጥ ጥላሉ እዚህ ጋር ምናይበት ጊዜ እናንተ ደካሞች ሸክማችሁ የከበደባችሁ ሁሉ ወደኔኑ እኔ አሳርፋችኋለሁ ይላል በእናዚህ ችግሮች ምክንያት የደከሙትን ሰዎች ደካሞቹን አራተኛ ላይ በምናይበት ጊዜ የአይምሮ የመንፈሳዊ ችግር ከመጣባቸው በኋላ ደግሞ አካላዊ ችግርም ውስጥ ወደቁ ማለት ነው አካላዊ ችግር ውስጥ በመውደቃቸው ሐዋርያት ሥራ ምዕራፍ 8 ከ7 እስከ 8 የአካል ችግር ውስጥ ወደቁ ማለት ነው አምስተኛ ላይ ደግሞ ለሞት ፍርድ የተዘጋጁ ሆኖ ተገኙ ስድስተኛ እና የመጨረሻው ደግሞ ውሱን ለልጅ ልጆቻቸው እንዲተላለፉ አደረጉ እስከ ሶስተኛ አራተኛ ትውልድ እስከ ሺህ ትውልድ እግዚአብሔር እንደሚቀጣ ያመለክተናል ዘጸአት 20 ቁጥር 5 ላይ ይሄን ነው እናገኛለን ማለት ነው ለልጆቻቸው ለልጆቻቸው ይሄን ውስ አወረሱ ሰው መልካም ነገርን ለልጆቹ ማውረስ ይገባ እናዚህ ሰዎች ደግሞ ኃጢያት በማስራታቸው የተነሳ ለልጆቻቸው ውስን አወረሱ ስለዚህ ሰው ሁሉ የዚህ ውስ ተካፋይ ሆኗል ማለት ነው በኃጢያት ስር ወድቋል ስለዚህ በዚህ የኖሩ ይያሉ እግዚአብሔር እንዲድኑ እንዲመለሱ ይፈልጋል ሰዎችን በተፈጥሮ ከእግዚአብሔር ጋር እንዲኖሩ ተደርጎ ነው የተፈጠሩ ወደ እግዚአብሔር መመለስ ይፈልጋሉ ይሞክራሉ አይችሉትም ለምሳሌ ያህል ከሚሞክሩበት መንገድ አንዱ ምንድነው ሃይማኖትን በመናይበት ጊዜ ማቴዎ 12:45 በመናይበት ጊዜ በሃይማኖት ምክንያት ለማዳን ወደ እግዚአብሔር ለመመለስ ይሞክራሉ ይሄ ይመልሳቸው አልቻለም ማለት ነው ይቀጥሉና ደግሞ እስቲ ምናልባት ስራችን ጥሩ ስላልሆነ በመልካም ስራ አልሞክር ይላሉ መልካም ስራ በመልካም ስራ ይሞክራሉ በመልካም ስራም ኢሳይያስ 64:6 በመናይበት ጊዜ ስራቹ ጽድቃቹ እንደመርገም ጨቅ ነው ይላል መልካም ስራ የሚሰራ በስራ ለማጥደቅ የሚሞክር ሌላ ነገር እንደሚያደርግ ነው ከዛ ይቀጥሉና በተለያዩ ፍልስፍና እየፈጠሩ በዛም ለማገናኘት ይሞክራሉ ቆላሲያስ 2:8 በመናይበት ጊዜ በዚህም ይሞክራሉ አይችሉትም መጨረሻ ላይ ተስፋ ይቆርጡና ሰው ማድረግ አይችልም አይችልም ይላሉ ማርቆስ 10:42 እንደዚህ መሰለኝ 10:27 እና ሰው ማድረግ አይችልም ብሎ ደመደሙ ከዚህ በእናዚህ ለመመለስ ይሞክራሉ አልቻሉም እናዚህ ሁሉ ሊያድኗቸው አልቻሉም ማለት ነው ሰውን እነዚህ ሊያድኑ አልቻሉም ከዚህ የተነሳ ያለው መፍትሄ ምንድነው እግዚአብሔር ለናሱ የሚያስበውን ሐሳብ ማወቅ አለ እዚህ ወድቆ ላለው ሰው እግዚአብሔር ሐሳቡ ምንድነው ይሄ የሰው ዘዴ ነው የእግዚአብሔርን ዘዴ በመናይበት ጊዜ እግዚአብሔር ለሰው ልጆች የሚያድንበት መንገድ የተጠቀመው በመናይበት ጊዜ የመጀመሪያው ነገር እግዚአብሔር ፍቅር ነው እግዚአብሔር ፍቅር ነው ዮሐንስ 3:16 በመናይበት ጊዜ እግዚአብሔር ዓለምን እንዲሁ ስለወደደ አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ይላል ከታላቅ ፍቅሩ የተነሳ አንድያ ልጁን ሰዎችን እንዲያድን ወደ ምድር ላከ ሁለተኛ ላይ ደግሞ ኪዳኑን ነው ያሰበው ኪዳኑን ሲያስብ ማወቅ ያለብን ነገር ምንድነው እዚህ ጋር ሰዎች በወደቁ ጊዜ እግዚአብሔር እንዲሁ አላባረራቸው ዘፍጥረት 3:15 ላይ የገባላቸው ፕሮሚስ አለ ይሄ ምንድነው ከሴቲቱ በሚወለደው በሱ አድናቸዋለሁ ያለውን እዚህ ጋር ኪዳኑን አሰበ ማለት ነው
ይሄ ትልቅ ነገር ነው። ይሄ በመናይበት ጊዜ የመጽሐፍ ቅዱስ የመጀመሪያው የወንጌል ጥቅስ ተብሎ ነው የሚወሰደው። እግዚአብሔር ለሰው ልጆች የገባው የወንጌል ጥቅስ ተብሎ ነው የሚወሰደው። ይሄን እዚህ ጋር ሶስተኛ ደግሞ ፈጸመው ማቴዎስ 1:21 በመናይበት ጊዜ እነሆ ድንግል ትጸንሳለች ወንድ ልጅንም ትወልዳለች ስሙንም አማኑኤል ብለው ይጠሩታል የሚለው እግዚአብሔር ከኛ ጋር ይመሆን ከድንግል የመወለድ ኢየሱስ እዚህ ጋር ተወለደ ከድንግል ማርያም ማለት ነው። እዚህ ጋር የተወለደው ኢየሱስን በመናይበት ጊዜ ኢየሱስ ስሙ ሲሆን ክርስቶስ ስራው ነው። እዚህ ጋር ማየት ያለብን ሶስት ነገሮች አሉ። ክርስቶስ ስራው ምንድነው? እውነተኛ ነብይ ነው። እውነተኛ ንጉስ ነው። እውነተኛ ካህን ነው። ሶስት የክርስቶስ ቢሮዎች አሉ ማለት ነው። ሶስት የክርስቶስ የአገልግሎት ዘርፎች። እዚህ ጋር ሶስት መሰረታዊ ችግሮች ተፈጥሮ ነበር። ሶስት ችግሮች መለየት፣ ሰይጣን፣ ኃጢአት። ለእነዚህ ሶስቱ ችግሮች እዚህ ጋር ያለው ሶስቱ የክርስቶስ አገልግሎት መፍትሄ ይሆናል ማለት ነው። ለዚህ ሶስቱ ችግር ክርስቶስ መፍትሄ ሆኖ ነው የተገኘው። ከድንግል ማርያም የተወለደው ኢየሱስ ክርስቶስ በኃጢአት ምክንያት ከእግዚአብሔር ተለይቶ የነበረውን የኃጢአት ይቅርታን በማስገኘት ሰውን ወደ ቀድሞ ማንነቱ እንዲመለስ አድርጎታል። ለዚህ አሁን እውነተኛ ነብይ የሚለው ዮሐንስ 14:6 መንገድም እውነትም ሕይወትም እኔ ነኝ፣ በእኔ በኩል ካለ በስተቀር ማንም ወደ አብ ሊመጣ አይችልም ይላል። እውነተኛ ንጉስ የሚለው ሮሜ 8:2 ታገኛላችሁ። እውነተኛ ካህን የሚለውን አንደኛ ዮሐንስ 3:8 ታገኛላችሁ ማለት ነው። ስለዚህ በዚህ ሶስቱ የክርስቶስ ኦፊሶች እነዚህ ሶስቱ መሰረታዊ ችግሮች ይፈታሉ ማለት ነው። ክርስቶስ ወደዚህ ምድር የመጣበት ዓላማ እዚህ ጋር ተፈጥሮ የነበረውን መሰረታዊ ችግር መሰረታዊ መፍትሄ ለመሆን ነው ክርስቶስ ወደዚህ ምድር የመጣው። ስለዚህ ይሄኛውን እንዴት ነው መቀበል የምንችለው? ታዲያ በእምነት ነው። በእምነት የሚለው እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ይላል። እምነት በምንልበት ጊዜ ሮሜ 10:9-10 በምናይበት ጊዜ እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። ስለዚህ የእግዚአብሔርን ቃል በመስማት ወንጌልን በመስማት ሰዎች እምነት ያገኛሉ፣ በእምነት ደግሞ ዳንነትን ያገኛሉ፣ መፍትሄ ያገኛሉ። በእነዚህ ሶስቱ መሰረታዊ ችግሮች ታዲያ ይሄ መቼ ይሆናል ለምለው አሁኑኑ ነው የሚሆነው። መቼ ነው የሚሆነው ለምለው አሁኑ ምሳሌ 27:1 በምናይበት ጊዜ ወዲያውኑ ንስሐ ስንገባ ወደ እግዚአብሔር በምንመለስበት ጊዜ ወዲያውኑ የእግዚአብሔር ልጅነት የማግኘት ወደዚህ ወደ ቀድሞ ማንነታችን የመመለስን እድል እናገኛለን። ታዲያ እዚህ ጋር የተገኘው ነገር በማመን የእግዚአብሔር ልጆች ከሆነ ዘንዳ የእግዚአብሔር ልጆች የምኖሩት አይነት ህይወት ምን ይመስላል የሚለው አብረን እናያለን። አምስተኛ የዳኑ ሰዎች በረከት። የመጀመሪያው ነገር እዚህ ጋር በማመናቸው የእግዚአብሔር ልጅ በመሆናቸው የልጅነት በረከት የእግዚአብሔር ልጆች ሆኑ። ዮሐንስ 1:15 ለተቀበሉት ሁሉ በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ተሰጣቸው ብሎ ነው የሚናገረው። ሁለተኛ ላይ መንፈሱን መሞላት ሐዋርያት ሥራ ምዕራፍ 1:8 በምናይበት ጊዜ መንፈስን እስክትቀበሉ ድረስ በኢየሩሳሌም ቆዩ፣ መንፈስ ቅዱስ በእናንተ ላይ በሚመጣበት ጊዜ ምስክሮቼ ትሆናላችሁ ይላል።
ካልሆነ ደግሞ አንደኛ ቆሮንቶስ 13 ሁለት ላይን በመናይበት ጊዜ አንደኛ ቆሮንቶስ ላይም እናንተ የእግዚአብሔር ቤተ መቅደስ ናችሁ የእግዚአብሔር መንፈስ በእናንተ ውስጥ የሚያድር ብሎ ነው የሚናገረው። ሶስተኛ ላይ ደግሞ በመንፈሱ የመመራት ስልጣን ተሰጣ። ለዚህ እግዚአብሔር ልጆች ልጅነት ስልጣን ካገኙ በመንፈሱ ከተሞሉ በኋላ በመንፈሱ የመመራት እድል ተሰጣቸው ማለት ነው። ዮሐንስ 14:16 በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው። ይህ በእናንተ ውስጥ የሚያድረው መንፈስ ወደ እውነት ሁሉ ይመራችኋል ብሎ ነው የሚናገረው። አራተኛ ላይ ደግሞ እነዚህ የዳኑ ሰዎች የሚኖሯቸው በረከት ምንድነው? የዜግነት ለውጥ ያገኛሉ። በእግዚአብሔር መንፈስ ይመታገዝ በመላእክት ይመታገዝ አገልግሎት ያገኛሉ ማለት ነው። ዕብራውያን 1:14 በምናይበት ጊዜ ቅዱሳንን የሚረዱ መላእክቶች ብሎ ነው የሚናገረው። ቅዱሳንን እንጂ ቅዱሳን ያልሆኑትን አይደለም መላእክቶች የሚረዱት። አምስተኛ ላይ ደግሞ ዜግነት ለውጥ የዜግነት ለውጥ እዚህ ጋር የመንግስተ ሰማያት ዜጋ ይባሆን ፊልጵስዩስ ምዕራፍ 3:20 ምዕራፍ 3:20 በምናይበት ጊዜ የዜግነት ለውጥ እኛ የመንግስተ ሰማያት ዜጎች እንደሆነ ከዛ የሚመጣው ክርስቶስን እንደምንጠባበቅ ያስፈልጋል ማለት ነው። ስድስተኛ ላይ ደግሞ ስድስተኛ ሌላ የአማኞች በረከት ምንድነው? የዜግነት ለውጥ በመላእክት የመታጀብ በመንፈሱ የመመራት የድል ዋስትና በነጻ በድል የመኖር አጋንንትን ድል የማድረግ እነዚህ በረከቶች ሁሉ ተሰጥተውናል። የድል በረከት በድል እንድንመላለስ እዚህ ላይ ደግሞ ምንድነው? ስድስተኛ ላይ በድል መመላለስ የሚለው የመንግስተ ሰማያት ዜግነትን አጋንንትን የማስወጣት ስልጣንን ሉቃስ 19 ላይ ያለው በምናይበት ጊዜ የድል በረከት ድል የማድረግ አጋንንት ላይ ድል የማድረግ ሰባተኛ ላይ ደግሞ ዓለምን በወንጌል የማዳረስ ወንጌልን የማስበክ ደቀ መዛሙርት የማድረግ ስልጣን ተሰጥቷል። እዚህ ጋር ደግሞ ማቴዎስ 28:18-20 በምናይበት ጊዜ ወደ ዓለም ሁሉ ሂዱ ወንጌል ለፍታት ሁሉ ስበኩ ያመኑትን ያስተማራችኋቸው ያጠመቃችኋቸው ደቀመዘሙት አድርጓቸው ይላል። ደቀመዘሙት አድርጉ ብሎ ይናገራል። ሌላው ደግሞ ማየት ያለብን ከዳን የእግዚአብሔር ልጆች ከሆነ ዘንዳ ይሄ ዳንነታችን ዋስትና አለው ወይ የሚል ለይተን ማወቅ አለበት። ዳንነታችን ዋስትና አለው ወይስ የለውም የሚለው ማየት አለብን። አምስት የዳነ ሰው ዋስትና አምስት የዳነ ሰው ዋስትና የመጀመሪያው የዳንነት ዋስትና ሲሆን ሁለተኛ ደግሞ የኃጢያት ይቅርታ ዋስትና ሶስተኛ የድል ዋስትና የድል ዋስትና አራተኛ በመንፈሱ የመመራት ዋስትና አምስተኛ ደግሞ ካሉን ዋስትናዎች ውስጥ የዳነት ዋስትና የጸሎት መልስ ዋስትና የጸሎት መልስ ዋስትና አምስት ዋስትናዎች አሉ። እዚህ ጋር የዳነ ሰው የዳነቱ ቀጣይነት እንዲኖረው እነዚህ አምስት ዋስትናዎች አሉት ማለት ነው። እዚህ ጋር አንደኛ ዮሐንስ ምዕራፍ 5:11-14 ያለውን በምናይበት ጊዜ የዳነት ዋስትናችንን ይናገራል ማለት ነው።
እዚህ ጋር ደግሞ የኃጢያት ዋስትናን በመናይበት ጊዜ አንደኛ ዮሐንስ ምዕራፍ 1 ቁጥር 9 በመናይበት ጊዜ ኃጢያታችን ብንናዘዝ ኃጢያታችን ይቅርልልን ከአመጻ ሁሉ ሊያነጻ የታመነና ጻድቅ ነው ብሎ ነው የምናገረው። እዚህ ጋር የድል ዋስትና በመልበት ጊዜ አጋንንትን ድል የማድረግ የአሸናፊነት ዋስትና ድል የማድረግ ሮሜ 8 ከ38 እስከ 39 መጠቀም እንችላለን የትኛውም ነገር ድል እንደማደርገ። እዚህ ጋር ደግሞ ዮሐንስ ወንጌል ምዕራፍ 14 ከ26 እስከ 27 መጠቀም እንችላለን። የጸሎት መልስ ዋስትና ደግሞ ሉቃስ 11 13 መጠቀም እንችላለን። እነዚህ ዋስትናዎች አሉ። እኛ በእነዚህ ዋስትናዎች ውስጥ የምንኖር ሰዎች ማወቅ ያለብን ነገር ምንድነው? አዲስ ፍጥረት ሆነና አዲስ ፍጥረት ቆሮንቶስ 5:17 ማንም በክርስቶስ ቢሆን አዲስ ፍጥረት ነው ብሎ ይናገራል። እኛ አዲስ ፍጥረት ሆነና አዲስ ፍጥረት የሆነ ደግሞ መመላለስ ያለብን በመንፈሱ እየተመራ መመላለስ አለብን። ቀጥሎ ደግሞ እየተዋጋ መልካም ውጊያ መንፈሳዊ ውጊያ እየተዋጋን መመላለስ አለብን ማለት ነው። በዚህ ዓለም ስንኖር መናፍስቶች አሉ። ስለዚህ እናዚህን ድል ለማድረግ የመጀመሪያው ማንም በክርስቶስ ቢሆን አዲስ ፍጥረት ነው ብሎ ስለምናገር በዚህ መመላለስ አለብን። መንፈሳዊ ውጊያ አንደኛ ጴጥሮስ 5:7 ላይ አንደኛ ጴጥሮስ 5:7 በምንጠቀምበት ጊዜ መጋደላችን ከዳምና ከስጋ ጋር አይደለም ከዚህ ዓለም አለቃ ሰይጣናት ገዢዎች ጋር ነውና ይላል። ጦርነታችን ትግላችን ከመናፍስት አሰራር ጋር ነው በነጻነት ለማኖር። ከዛ በመንፈስ እየተመላለስን እየተመራን እየተዋጋን ነው መመላለስ ያለብን። ሌላው ደግሞ ምንድነው? ዮሐንስ 14:26 ዮሐንስ 14:26 እስከ 27 እዚህ ጋር መጠቀም እንችላለን። በመንፈሱ እየተመራን እየተዋጋንና እንደ አዲስ ፍጥረት መመላለስ አለብን እላችኋለሁ። ጌታ አብዝቶ ይባርካችሁ። ሰው መጀመሪያ ምን እንደሚመስል እንዴት እንደወደቀ ከወደቀ በኋላ ምን እንደሚመስል በራሱ ስራ መዳን እንደማይችል እግዚአብሔር የራሱን ፍቅር እንደገለጠ በዛ እንደዳን በእምነት እንደዳን የዳነ ሰው ይሄን እንደሚመስል ከዳን በኋላ ዋስትናችን ይሄን እንደሆነ ከዳን በኋላ ዋስትናችን ስር በዚህ መኖር እንዳለብን የእግዚአብሔር ቃል ይናገራል። ስለሰማችሁና አመሰግናለሁ። እግዚአብሔር ይባርካችሁ። አመሰግናለሁ። ቸር